سلام تن استلین کانال تلویزیون وقتی نداد دیزیناوچن ودن نانته من ندار سبت گیزیو آهنو که دیزیناوچوگا رادیت کیتا چونی. يا أديس هابا كتما استرادر مكتل كنتيبا إنجنر تاكلا أما يات أنا هايكن كأمبوج عرم لما تدك يا أسر مليون برلقسا بكتما استرادر سم أبركتوم با إنجنر تاكلا أما يمي مرو يا أديس هابا كتما استرادر كفتنيا مراروچن يا زولوكم يات أنا هايك تقدارو تيهونون يا أمبوج عرم يا درسيا لونقودات تزوارو تملك توتال يا أمارا ديمقراسياوي بارتي ما أكلاوي كوميتيز إهفت بيتالافي أتو مقبارو كبدة يا ملايين أمبوج يتنقل يا ملايات جنب يفرسة عند النتاتشن يتنكر يهيدا لبمالت لا تدرق ودقاف عمسكنوال باللفوت السرامتات يا كونستراكشن اندوستريو با أماكاي هاي مست بمتو إدغت انداس مزقبة تقلزة با كونستراكشن الزر فتروتا مكرويا لاتشون هاقرات لمد لمكسهم زرفون ترات ያለውና ተደራሽ ለማድረግ እንዲሁም ከአቅርቦት ጋር ያሉ ተግዳሮችን ለመፍታት የሚያስችል ስልጣናም መካሄድ ጀምሯል አስናቀ ማርሸት ተጨማሪ ያለው የኢትዮጵያ የኮንስትራክሽን ቴክኖሎጂና ማኔጅመንት ባለሙያዎች ማህበር ባዘጋጀው የስልጣናና የልምድ ልውውጥ ተሞክሮ ላይ ከተለያዩ ሀገራት በዘርፉ ውጤታማ የሆኑ ተሳታፊዎች ተገኝተዋል የኮንስትራክሽን ኢንዱስትሪው ከግብርናው ቀጥሎ በሀገሪቱ የሥራ ዕድል ከመፍጠር አኳያ በሁለተኛ ደረጃነትም ላይ ተቀምጧል ተብሏል በተለይ ዘርፉ በሀገሪቱ ለሚከናወኑ የኢንቨስትመንት ሥራዎች ምቹ ሁኔታን ከመፍጠር አንጻር በራሱ ከማደጉ በተጨማሪ በሌሎች የኢኮኖሚ እንቅስቃሴዎች ላይ ተጽዕኖ ማሳደር እንደሚችልም ታውቋል በተለይ በ2025 ዓመተ ምህረት ዓለም አቀፍ ተወዳዳሪ ሆነ የኮንስትራክሽን ኢንዱስትሪን ለመፍጠር እየተሰራ እንደሆነ የኮንስትራክሽን ሚኒስተር ዴታ አቶ ካሊድ አብዱራ ማን ተናግረዋል ይሄ የዛሬ ወርክሾፕ አንዱ የሚያሳየው ከባለድርሻ አካላቶች ጋር ከፕሮፌሽናል አሶሲሽኖች ጋር በጋራ መሰራቸው ስራዎች ከፍተኛ ያለቀ ስራ ስለሆነ ይሄ ኢንተርናሽናል የሆነ ተመክሮዎች የዛሬ ወርክሾፕ ላይ እየታየልኩት እንደታለ ማለት አሁን የዚህኛውን በ2025 ወይንም በእኛ ኢትዮጵያን ቆጣጣር ኢንተርናሽናል ኮምፒታንስ የሆነ ኢንዱስትሪ ለመፍጠር ከፍተኛ ስራ እየተሰራ ያለበት ሁኔታ አለ ካቅም ግንባታ ዘርፍም ከቴክኖሎጂ ሽግግሩ አንጻርም እንዲሁም ከባለድርሻ አካላት ጋር በቅንጅት በጋራ እየተሰራ ያለበት ሁኔታ አለ ማለት ነው ዘርፉን ለማሳደግ የሌሎች ሀገራት የደረሱበትን የቴክኖሎጂ ደረጃ ማወቅ የቴክኖሎጂ ሽግግርን ማድረግና ያቅም ግንባታን ማዕቀፍ ተዘጋጅቶ እየተሰራበት እንደሆነም አቶ ካሊድ አክለዋል ስለዚህ በተሻለ ደረጃ ኮምፒታንት የሆነ ፕሮፌሽናሎችን ከአብቃት አንጻር የቴክኖሎጂ ግሩንም በዛ አግባብ እየተሰራ ያለበት ሁኔታ አለ ለዚህም ባለፈው 2009 ላይ መንግስት የአቅም ግንባታ ማዕቀፍ አዘጋጅቶ ያሰረመቱን በዛ አግባብ እየተከበረ ያለበት ሁኔታ ነው ማለት ነው አሁን ላይ የኮንስትራክሽን የኢንዱስትሪው ለሀገሪቱ አጠቃላይ ኢኮኖሚ የሚያበረክተው አስተዋጽኦ ከጊዜ ወደ ጊዜ እያደገ እንደመጣም ለማወቅ ተችሏል ለአብነት እንኳን በሃስ ሲቀመጥ ላለፉት 10 አመታት በአማካኝ 25 በመቶ እድገት እንዳሳየም ተገልጿል አሁንም ግን ዘርፉን የበለጠ ውጤታማ ለማድረግ መሰራት ያለባቸው ስራዎች እንዳሉ የኢትዮጵያ የኮንስትራክሽን ቴክኖሎጂና ማኔጅመንት ባለሙያዎች ፕሬዝዳንትና የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር አቶ ሞገስ ተውብ ተናግረዋል የኢትዮጵያ የኮንስትራክሽን ኢንዱስትሪ ብቻ እንደሴት ላይ ያለ አይደለም የሌሎች የአገሪቱ ችግሮች በተመሳሳይ ሁኔታ የኢንዱስትሪው ማነቆና ችግር እየሆኑ ይታያሉ ስለዚህ እሱንም በትክክልና በግልጽ ያሳየ ወርክሾፕ ነው ከዛ መሐከል ለመጥቀስ ያህል አሁን ባለው ሁኔታ በአጠቃላይ ከፍተኛ የሆነ የስኪል ቢሆነ የሰው ኃይል በሰሚ ስኪል ቢሆኑ ሰዎች እጥረት ያሳያል እሱ ሌሎች ሀገሮች እንዴት እንደሄዱበት የኛ ጥሩ ተመክሮ ተቀምጧል ስለዚህ መሐል ላይ ያሉት ጋፖች እንዴት እንደሚደፈኑ ማሳየት ተችሏል በሌላ በኩል ሁሉንም ነገር የቢልዲንግ ኢንፎርሜሽን ሞዴሊንግ እና ዲጂታላይዜሽኖችንም በማካተት እንዴት ከኢኒሺያል ኮስትን ብቻ ሳይሆን ላይፍታይም ኮስትን ባሰበ ሁኔታ ዘላቂነት ያን ጊዜ ኮንስትራክሽን ያን ጊዜ ኢንቨስትመንት ብቻ ሳይሆን ለረጅም ለዲዛይን ላይፍ ለረጅም አመታት ታቅዶ ዲዛይን የሚደረግ እንደመሆኑ ለዛ ያንን ላይፍታይም ኮስቱን ሰስቴይነቢሊቲውን ባሰበ ሁኔታ ሁሉንም ነገር ዲጂታላይዝ አድርጎ
ቫልዩ ፎር ማኒ ማስጠበቅ በሚችል ሁኔታ ዲዛይን ለማድረግ ሚረዳበት አግባቦች ታይቷል። የኮንስትራክሽን ኢንዱስትሪው በሀገሪቱ ከሚገኙ ኢኮኖሚ ዘርፎች መካከል ከፍተኛ አስተዋጽኦ ያበረከተ ቢገኝም የጥራት ችግር የጊዜና የዋጋ ግሽበት ለዘርፉ ተግዳሮት እንደነበሩም ታውቋል። አሁን ላይ የተካሄደ በሚገኙ የልምድ ልውውጥ መድረክ ላይ የሌሎች ሀገራት ተሞክሮን በመውሰድ ዘርፉን የበለጠ ውጤታማ ለማድረግ እንደሆነም ታውቋል። የሴቶች ህጻናትና ወጣቶች ሚኒስቴር በሴቶች ላይ የሚፈጸም ጾታዊ ጥቃትን ለማስቆም የሚያስችል የ16 ቀናት የንቅናቄ ፕሮግራም በመላው አገሪቱ የመጀመሩ ተመለከተ። በዓለም አቀፍ ደረጃ ከሚፈጸሙ የሰብአዊ መብት ጥሰቶች መካከል አንዱ የሆነው ጾታዊ ጥቃት በስፋት የተሰራጨ ስር የሰደደና በከፍተኛ ደረጃ አጥፊ የሆነ ግንባር ቀደም የሰብአዊ መብት ጥሰት መሆኑ ተገልጿል። ጥቃቱን በአገር አቀፍ ደረጃ ለማስቆምም እያንዳንዱ ዜጋም ሆነ የመንግስት አካል የበኩሉን ኃላፊነት መወጣት እንዳለበት ተጠቁሟል። በዚህ መሰረት የሴቶች ህጻናትና ወጣቶች ሚኒስቴር በሴቶችና ሴት ልጆች ላይ የሚፈጸም ጾታዊ ጥቃትን ለማስቆም የሚያስችል የ16 ቀናት ንቅናቄ ፕሮግራም መጀመሩን ከፕሬዝዳንት ጽህፈት ቤት ያገኘነው መረጃ ያመለክታል። የኢትዮጵያ ንግድ ባንክ ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የ71 ሚሊዮን ብር እርዳታ ለመስጠት ቃል ገባ። የመንግስት የልማት ድርጅት ኃላፊዎች ማዕከሉን እየጎበኙ ነው። ወንሸት ዘውዴ ዝርዝር አላት። የጠቅላይ ሚኒስትር ዶክተር አብይ አህመድን ጉብኝት ተከትሎ የመንግስት የልማት ድርጅት ኃላፊዎች መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን እየጎበኙ መሆኑ ተጠቆመ። አንድ ህንፃ ለማዕከሉን ለመገንባት ቃል የገባው የኢትዮጵያ አየር መንገድን ጨምሮ የአዲስ አበባ ከተማ አስተዳደር ሰዎችን ከጎዳና ማንሳት ይችሉ ዘንድ በሁሉም ክፍለ ከተሞች ቦታ ለመስጠት ቃል ገብቷል። የኢትዮጵያ ስኳር ኮርፖሬሽን ኃላፊዎችም መቄዶንያን የጎበኙ ሲሆን በጉብኝታቸውም ለአረጋውያኑ የምሳ ግብዣ ከማድረጋቸው በተጨማሪ የ1 ሚሊዮን ብር እርዳታና የ200 ኩንታል ስኳር ልገሳ ማድረጋቸው ተገልጿል። በተመሳሳይ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ ባጫጊናና የባንኩ ከፍተኛ አመራሮች ማዕከሉን የጎበኙ ሲሆን የምሳ ግብዣን ጨምሮ ባንኩ የ15 ሚሊዮን ብር እርዳታ አድርጓል። ማዕከሉ እያስገነባ ላለው የህንፃ ግንባታም የአንድ ወለል ዋጋ 56 ሚሊዮን ብር፣ በድምሩ 71 ሚሊዮን ብር እርዳታና ሌሎች ቁሳቁሶችንም መለገሱን ማዕከሉ በተለይም ለናሁ ቲቪ በላከው መረጃ ለማወቅ ተችሏል። የሀገሪቷን ፈጣን ልማት በማደናቀፍና ሰላምን በማደፍረስ ከፍተኛ ተጽዕኖ እየፈጠረ የሚገኘውን የኮንትሮባንድ እንቅስቃሴ ለመከላከል ቅንጅታዊ አሰራርን ማጠናከር እንደሚገባ የገቢዎች ሚኒስቴር አስታወቀ። የኮንትሮባንድ እንቅስቃሴና ህገወጥ ንግድን አስመልክቶ የገቢዎች ሚኒስቴር ከባለድርሻ አካላት ጋር በድሬዳዋ ከተማ ውይይት አካሄደ። በውይይቱ ላይ የተገኙት የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ በሀገሪቷ የታክስ ስወራ፣ ኮንትሮባንድና ህገወጥ ንግድ እንቅስቃሴዎች ህጋዊና ፍትሐዊ የንግድ ውድድር እንዳይጎለበት እንቅፋት መሆናቸውን ገልጸዋል። ሚኒስትሯ አክለውም የኮንትሮባንድ ንግድ በፖለቲካው በምጣኔ ሀብትና በማህበራዊ ዘርፍ እያሳደረ ከሚገኘው ተጽዕኖ ባለፈ ሰላምና ደህንነትን በማናጋት ለበርካታ ዜጎች ሞትና መፈናቀል ምክንያት እየሆነ መምጣቱን ተናግረዋል። በመሆኑም ይህን ችግር ለመፍታት ቅንጅታዊ አሰራርን ማጠናከር ይኖርብናል ብለዋል። መረጃውን ያገኘ ነው የገቢዎች ሚኒስቴር የኮሚኒኬሽን ቢሮ ነው። ይህ ናሁ ቴሌቪዥን ነው። ወደ ውጭ ዜና እናልፋለን። በናይጄሪያ ኤሊናና ሼል የተባሉ የነዳጅ ኩባንያዎች ባደረጉት የተጭበረበረ ስምምነት 6 ቢሊዮን ዶላር ከነዳጅ ማጣቷ ተገለጸ። በጣሊያኗ ሚላን ከተማ በሚገኘው ፍርድ ቤት በነዳጅ አምራች ኩባንያዎች ኤሊናና ሼል የሀገሪቱ መንግስት ክስ መስርቷል። የጣሊያኑ ኤሊናና የእንግሊዝና የሆላንድ ንብረት የሆነው ሼል የከፈቱት ገንዘብ ለጉቦ ነው በሚል ተወንጅለዋል። በጣሊያን ፍርድ ቤት በቀረበው ክስ ላይ የእንግሊዙ የደህንነት ድርጅት ኤም16 የቀድሞ አባላት፣ ኤፍቢአይ የቀድሞ የናይጄሪያ ፕሬዚዳንት እና የሁለቱ የነዳጅ ኩባንያ ስራ አስፈጻሚ በዚህ ሙስናና ማጭበርበር ላይ እንደተሳተፉ ተገልጿል። በናይጄሪያ እየተካሄደ ያለውን የተጭበረበረ ስምምነት ላይ ዘመቻ እያካሄደ ያለው ግሎባል ዊትነስ የተባለው ድርጅት በአውሮፓውያኑ 2011 በተደረገው ኦፒኤል የተባለው የነዳጅ ስምምነት የሀገሪቱን ዓመታዊ የትምህርትና የጤና እጥፍ በጀት እንዳሳጣት ታውቋል። የአሸባሪው አልሻባብ ቡድን ታጣቂዎች በሶማሊያ በፈጸሙት የቦምብ ጥቃት
ቢያንስ 15 ሰዎች ህይወታቸው ማለፉ ተገለጸ። ታጣቂዎች ጥቃቱን የፈጸሙትም ከሞቃዲሾ ከተማ በስተሰሜን አቅጣጫ በመትገኘው ጋልካዮ ከተማ ውስጥ በሚገኝ የሃይማኖት ተቋም ላይ መሆኑ ተገልጿል። በጥቃቱም የሃይማኖት መሪውን ጨምሮ የ15 ሰዎች ህይወት ማለፉን የአካባቢው ፖሊስ አዛዥ አብዱራህማን አብዱላሂ ተናግረዋል። ከሞቱ ሰዎች በተጨማሪም በርካታ ሰዎች ላይ ቀላልና ከባድ ጉዳት መድረሱ ተገልጿል። የአልቃይዳ ተባባሪ መሆኑ የሚነገርለት አልሻባብ የሶማሊያ መንግስትን በማስወገድ የራሱን እስላማዊ መንግስት የመመስረት ዓላማ ይዞ የሚንቀሳቀስ የሽብር ቡድን ነው። የሽብር ቡድኑ እስካሁን ለዚህ ዓላማ በፈጸመው ጥቃትም በርካታ ንጹሃን ዜጎች ለህልፈት የተዳረጉ ሲሆን በሚሊዮን የሚቆጠሩ ሰዎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል። ዘገባው የአልጀዚራ ነው። በመጨረሻም እስራኤልና ባህሬን በይፋ ግንኙነት ለመመስረት በንግግር ላይ እንደሆኑ የእስራኤል መንግስት ምንጮች ገለጹ። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከባህሬን ጋር ዲፕሎማሲያዊ ግንኙነት እንዲኖራቸው ፈቃደኛ መሆናቸውን በእስራኤል መገናኛ ብዙሃን ገልጸዋል። የጠቅላይ ሚኒስትሩ ጽህፈት ቤት የአረብ መገናኛ ብዙሃን ቃል አቀባይ ሃኒ ማርዙክ የአዲስ ግንኙነት መጀመር ታሪክን ለማረም ትክክለኛው መንገድ መሆኑን ተናግረዋል። ቃል አቀባዩ አያይዘውም እስራኤል የአረብ ዓለም ትልቅነትንና የተለያዩ ብቃት ያላቸው የሰው ኃይል መያዙን እንደምትረዳ ገልጸው ከአገሪቷ ጋር በሳይንሳዊና ትምህርታዊ ደረጃ ትልቅ ግንኙነት መፍጠር እንደሚፈልጉም ገልጸዋል። ይህ በእንዲህ እንዳለ ባህሬን የእስራኤሉን የኢኮኖሚክስ ሚኒስትር ኤሌ ኮህንን በሚቀጥለው የፈረንጆቹ ዓመት በሚካሄደውና በዓለም ባንክ የተዘጋጀውን የኢኮኖሚያዊ ስብሰባ እንዲሳተፉ መጋበዛቸው ተነግሯል። ዘገባው የአልጀዚራ ነው። ዜናው በዚያ በቃ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ። ከዜናዎቹ ጋር ረዴት ጌታቸው ነበርኩ። ጤና ይስጥልኝ።